ነው እንጂ ትላልተ ባባል እንጂ የሰደቁት አይደል ቆይ ሷማን ቢዛርፈኝ እኮ ነው ይሄ ሁሉ የተሰበሰበው ምን አልካ ተጥምባጃ ሰካራ ፍቅር ማለት ላንተ ምን ማለት ነው? ፍቅር ማለት ለኔ አንደዛ ዮራርግኒ አገኝ ያላችሁ ተምላካ አንዲ ስትለ እንዳይዘሙ ዳቄ ብላሽ ነው እየሰደብከኝ አረ ማን ፈጣሪ እንኳን ነኝ ነው ኤሎሄ ስማ አፉ በለን አምላክ በቃ ሁላችሁ እንደ አላስራ ፖስታችሁ ካላሶክሩ ሰአዳው እንዲላክ ይብደ ይቆ ዝናባችን ቆፈኑ ላንዴ በዩት ውስጥ ምን እየተደረገ እንደሆነ ብነግራችሁ አታውቁ ኤሎሄ ስማን አፈበለን አምላክ ጠቋራው እርግብ ቀርቶ ጸአዳው እንዲላክ ይቁደል ይቆ ዝናባችን ቆፈኑ ላንድ ቀን እንኳን ብራ ይሆንልን ቀኖ